ጥያቄ አለ ለሁሉም ኢትዮጵያን ጌመሮች። ጌም እየተጫወታችሁ የገቢ ምንጭ ማግኘት ፈልጋላችሁ? ሁላችሁም ከቤታችሁ ሳትወጡ ጋቢያችሁን አርጋችሁ ጌም መጫወት ልንጀምር ነው። በዛውም ብር መስራት ልንጀምር። PUBG, Call of Duty Mobile, FIFA እያጫወትን ብር ብቻ አይደለም የተለያዩ ሽልማቶችን ልንሸልም ተዘጋጅተናል። እናንተ ተዘጋጅታችኋል? እኔ ቲምላጣ ሰፈር ልጅ ነው አንተ? በኢትዮጵያ የመጀመሪያው ኢስፖርት ቶርናመንት ልናዘጋጅ ነው። ውድድሮቹ በአካልም በኦንላይንም ተገናኝተን ነው የምንጫወተው። ስለዚህ ሁላችሁም በጥሞና አቢሲኒያ ጌመር ጋር ጠብቁ።